አምስቱ የመንፈስ ቅዱስ በረከቶች በሉና ጻፉ። ከዚህ በፊት በነበሩ ሳምንታት ስንማር የነበረው ተግባራዊ ክርስትና በሐዋርያት ሥራ የሚለውን ሐሳብ ነው የተማርን የነበረው። በዛ በተግባራዊ ክርስትና ውስጥ ለሚኖር ክርስትና አራት መሰረታዊ ነገሮችን ሰዎች ማወቅ አለባቸው ብለናል። የመጀመሪያው ማወቅ ያለባቸው መሰረታዊ ነገር ምንድነው ተብሎ ከተባለ በዋንኛነት መንፈስ ቅዱስን መረዳት አለባቸው። ሰዎች ክርስትናን በድርጊት በማህበራዊ ህይወታቸው በመውጣት በመግባታቸው በመልልሳቸው ክርስትና ለመኖር የሚችሉበትን አቅም የሚያገኙት ከመንፈስ ቅዱስ ብቻ ነው። ይሄን መንፈስ ቅዱስ ደግሞ መረዳት ለአማኞች በጣም አስፈላጊ ነው። በኦልድ ቴስታመንት በሲና ምድረበዳ እግዚአብሔር ህጉን የሰጣቸው ቀን ህጉ የወረደ ቀን 3000 ሰዎች ሞተዋል። በአዲስ ኪዳን መንፈስ ቅዱስ የወረደ ቀን 3000 ሰዎች ድነዋል። 3000 ሰዎች ድነዋል በአዲስ ኪዳን። በብሉይ ኪዳን ህጉ ሲወርድ 3000 ሰዎች ሞተዋል። ይሄ የህይወት መንፈስ ነው። መንፈስ ቅዱስን መረዳት ለአማኞች በጣም ኢምፖርታንት ነው። ሁለተኛው የቤተ ክርስቲያንን እውነተኛ መልክ መረዳት አስፈላጊ ነው። ሶስተኛው ደግሞ ወንጌልን ለሌሎች ሰዎች የማድረስን ኃላፊነት መረዳት በጣም አስፈላጊ ነው። አራተኛው በመከራ ውስጥ እንዴት ጸንተን መቆም እንደምንችል መረዳት በጣም አስፈላጊ ነው። እነዚህ አራት ነገሮች ሰዎች መረዳት አለባቸው። ክርስቲያኖች መረዳት አለባቸው። ከዛ በኋላ የተነጋገርነው ከዛ በኋላ የተማርነው ሐሳብ ምንድነው? መንፈስ ቅዱስን በተመለከተ ሐዋርያት ጌታ ኢየሱስ በ40ኛው ቀን አረገ፣ መንፈስ ቅዱስ በ50ኛው ቀን ወረደ። በእነዚህ መካከል ባሉት 10 ቀናቶች እንዴት ነበር የኖሩት? ምን ያደረጉ ነበር? መንፈስ ቅዱስን የተጠበቁት የተስፋውን ፍጻሜ ምን ያደረጉ ነበር ሲጠብቁ የነበረው ብለን ተነጋግረናል። ከዛ ደግሞ ሲጠብቁበት የነበረውም የልብ ዝንባሌ እየተከባበሩ እየተደማመጡ እየተቀባበሉ እየተባበሩ አንዳቸው ከሌላቸው ጋር በእንደዚህ አይነት ሁኔታ ነው መንፈስ ቅዱስ በመካከላቸው የወረደው። ይሄንን በደንብ በባለፈው ጊዜ ተነጋግረናል። በዛ በመጨረሻም እሁድ ቀን ያስተማርኩት ትምህርት ምንድነው የተማርነው? መንፈስ ቅዱስ የትም መቼም ከማንም ጋር እንደ ቃሉ ነው የሚሰራው። ማንም ሁን የትም ሁን መቼም ይሁን የእግዚአብሔር መንፈስ እንደ ቃሉ ብቻ ነው የሚሰራው። ከቃሉ በተጻራሪ የእግዚአብሔር መንፈስ አይሰራም። ይሄን ክርስቲያኖች ማወቅ አለባቸው። ከዛም ሲቀጥል ደግሞ እኔነት በነገሰበት የውድድር መንፈስ ባለበት ሴራና ደባ በሚደረግበት ቦታ መንፈስ ቅዱስ አይሰራም። መንፈስ ቅዱስ እንዲሰራ እኔነት መወገድ አለበት። መንፈስ ቅዱስ የሚሰራባቸው ሰዎች ሰምበዲ ነኝ ብለው አያምኑም፣ ኖበዲ ነኝ ብለው ነው የሚያምኑት። ከዛም ሲቀጥል ደግሞ መንፈስ ቅዱስ ሁልጊዜም ሰዎችን የሚጠይቃቸው ዛሬ በእጃችሁ ምን ተደረገ ሳይሆን ትላንት በውስጣችሁ ምን ተለወጠ ነው። የመንፈስ ቅዱስ ዋና ትኩረት በእጃችሁ የሚቆጠር ስንት ታምራት ሆኗል አይደለም፣ በልባችሁ እግዚአብሔርን የሚያስደስት ስንት ለውጥ ሆኗል። ከዛም ሲቀጥል ደግሞ ቅን ልብ የመንፈስ ቅዱስ ማግኔት እንደሆነ ነግራችኋለሁ። ቅን ልብ የመንፈስ ቅዱስ ማግኔት ነው። ዛሬ ደግሞ የምንማረው አምስቱ የመንፈስ ቅዱስ በረከቶችን ነው የምንማረው። ከዚህ ቀጥሎ የምንማረው መንፈስን የሚያጠፉ አምስቱ ነገሮች ብለን ነው የምንማረው በቀጣይነት። ከዛ ወደ ቤተ ክርስቲያን መልክ እንሄዳለን ማለት ነው። አምስቱ የመንፈስ ቅዱስ በረከቶች። ጌታ ኢየሱስን ከተቀበልን በኋላ መንፈስ ቅዱስ በእኛ ውስጥ መኖር ይጀምራል። መንፈስ ቅዱስ ወደኛ በመምጣት ከኛ ጋር መኖር ይጀምራል። ምክንያቱም እኔ በሄድ ይሻላችኋል፣ አጽናኙ ይመጣል፣ ከናንተ ጋር ይኖራል፣ ስለ ሁሉ ይነግራችኋል፣ አረ ሁሉን ያስተምራችኋል ብሎ እንደተናገረው ጌታ ኢየሱስ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ሲቀበሉ at the same time መንፈስ ቅዱስን ይቀበላሉ። ከዛን ሰዓት ጀምሮ መንፈስ ቅዱስ ከነሱ ጋር መኖር ይጀምራል። መንፈስ ቅዱስ ከኛ ጋር መኖር ይጀምራል። ይሄ እግዚአብሔር መንፈስ ቅዱስ ኢየሱስ ክርስቶስን እንደ ግል አዳኛችን አርገን በመቀበላችን ብቻ የሚመጣ መንፈስ ነው። ወዳጆቼ
አምስቱ የመንፈስ ቅዱስ በረከቶች ብለን ስንል እነዚህ አም ብለስድ ዊ አር ብለስድ ብለን ስንል እያልን ያለ ነው። ሌሎች ሰዎች ሮጠው የማያመጡት ነግደው የማያተርፉት ተመረው የማይደርሱበት ሀብታም ቢሆኑ የማይሆኑ ዝነኛ እንኳን ቢሆኑ ሊያሳኩት የማይችሉት ሰዎች ኢየሱስን በማመናቸው ብቻ በመንፈስ ቅዱስ አማካኝነት የሚቀበሏቸው በረከቶች ናቸው። ይሄ በረከት ማንም ጋር ፈልጋችሁ አታገኙትም። አማኝ ጋር ብቻ ነው የምታገኙት። ይሄን በረከት ባለ ስልጣን ጋር ፈልጋችሁ አታገኙትም። ዝነኛ ሰዎች ጋር አታገኙትም። ባለ ሀብቶች ጋር አታገኙትም። ይሄ በረከት የሚገኘው እጃቸውን አንስተው ልባቸውን ከፍተው የመስቀሉን ስራ ያመኑ ጌታ ኢየሱስን እንደ ግል አዳኛቸው አድርገው የተቀበሉ ሰዎች በመንፈስ ቅዱስ አማካኝነት አምስት በረከቶችን ይቀበላሉ። የመጀመሪያው የመንፈስ ቅዱስ በረከት ማጽናናት ነው። ማጽናናት በዮሐንስ ወንጌል መጽሐፍ ምዕራፍ 14 ከቁጥር 15 እስከ 16 የእግዚአብሔርን ቃል እንደዚህ አነባሉ። ዮሐንስ ወንጌል መጽሐፍ ምዕራፍ 14 ከቁጥር 15 እስከ 16 ድረስ ያለውን የእግዚአብሔርን ቃል እንደዚህ አነባሉ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ ማለት በሶስት ዓመት ተኩል ውስጥ ጌታ ኢየሱስ ሐዋርያትን እያጽናናቸው ነበር። እሱ ራሱ ጌታ ኢየሱስ አጽናኝ ነበር። ግን ጌታ ሲናገር እንደዚህ አለ፣ ሌላ አጽናኝ ይሰጣችኋል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ከዛም ሌላ አጽናኝ ይሰጣችኋል አለ። አንዱ የመንፈስ ቅዱስ በረከት ማጽናናት ነው። ማጽናናት ማጽናናት ማለት ከንፈር መምጠጥ ማለት አይደለም። አይዞ ማለት አይደለም። ቻለው፣ እንግዲህ ያልፋል፣ ቀን እስኪያልፍ ያለፋል ምናምን ይልሃል ጀርባህን እየመታ፣ ወይም ደግሞ እንደዚህ ፊቱን እንደዚህ አድርጎ ጭምድድ አድርጎ ያው እንግዲህ ምን ታደርገዋለህ፣ ቻለው፣ ይሄ እንግዲህ በሰው ልጅ ያለ ነው፣ ይሄ ስጋ ለባሽ ሁሉ የሚሆነው ነገር ነው፣ ምን ታደርገዋለህ እንግዲህ አንዴ ከመጣማ እያለ ዝም ብሎ ይልሃል ማለት አይደለም። ያጽናናሃል ማለት ብዙ እኛ ኢትዮጵያኖች ለቀስተኛ ሆነን ስንቀመጥ ሊያጽናኑን የሚመጡ ቅንጣት ታክል ሐዘናችንን የማይካፈሉ የእንባ ዶፍ በላያችን ላይ በፊታችን ላይ ሲወርድ እነሱ እንደውም ካርታ እየተጫወቱ ግጥም እየገጠሙ አንዳንድ ነገር ሁሉ እያሉ ወደ እኛ ሲዞሩ ብቻ ሐዘንተኛ የሚመስሉ ከእኛ ዞር ሲሉ እስከ በሩ እስከ ድንኳኑ ድረስ ሌላ ታሪክ እያወሩ መጥተው ድንኳኑ ጋር ለቀስተኛ እንደሚመስሉ ሰዎች ነው እያለ አይደለም። ያጽናናሃል ማለት ስታለቅ ሶፍት ያቀብልሃል ማለት አይደለም። ያጽናናሃል ማለት ሲከፋ ቻለው ጠንከርከር በል ይልሃል ማለት አይደለም። በጣም የሚገርማችሁ ዋቴ ወርድ ይሄ እንዴት የተባረከ አሁን የምነግራችሁ እንዴት ያለ ድንቅ ቃል መሰላችሁ። ይሄ የሚመጣው መንፈስ ሌላ አጽናኝ ብሎ ያላቸው ማጽናናት ማለት ህይወታችንን የሚያመቻች ማለት ነው። ጻፉ፣ ህይወታችንን ማመቻቸት ማለት ነው። የተመቻቸ ሁኔታ መፍጠር ማለት ነው። ያጽናናል ማለት ህይወታችንን ያመቻቻል፣ የተመቻቸ ሁኔታ ይፈጥራል፣ ነገሮችን ያመቻቻቸዋል ማለት ነው። የተመቻቸ ሁኔታ ይፈጥራል ማለት ነው። ወዳጆቼ ይሄ ማለት ያጽናናችኋል ማለት ህይወታችሁን ያመቻቸዋል። ስራችሁን፣ ኑሯችሁን፣ አገልግሎታችሁን፣ ትምህርታችሁን መንፈስ ቅዱስ ያመቻቸዋል። ያጽናናል ማለት ዝም ብሎ ገብቶ ይወጣል ይሄዳል ማለት ሳይሆን ነገር ምስቅልቅል ሲልብህ ምትይዘው ምትጨብጠው ነገር ስታጣ ሁኔታዎች በጣም ሲከብዱ ካንተ ጋር ለመኖር የመጣው መንፈስ ያንን ዝብርቅርቅ ያለብን የህይወትን ጉዳይ ቦታ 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 ያስይዘዋል። መጽሐፍ ሲናገር እንደዚህ ይላል፣
አንዲት ሴት ወደ እግዚአብሔር ነብይ መጣችና ባሌ ባሪያክ ሞቷል አለችው። እግዚአብሔርን ይፈራ ነበር። አሁን ባለዳ ልጆቼ ሊወስድብኝ ነው ብለ አለችው። የዛን ጊዜ የእግዚአብሔር ሰው ተናገረ፣ ግቢና ወደ ጓዳ በሩን በላይሽ ላይ ከኋላሽ ዝጊ አላት። እዳዋን ወሰደላት። ተዝቆ የማያልቅ ቅባት ዘይት ከቤቷ መፍሰስ ጀመረ። የሷን እዳ ለመክፈል የጎረቤት ማድጋ ሁሉ ባዶ ነው፣ እንዳትበደራቸው ባዶ ነው። ለዚህ ነው ነብዩ የሷን ማድጋ ብቻ አይደለም የጠየቃት፣ ከሰፈር ሁሉ ሰብስባ አመጣች። ከሰፈር ሁሉ አምጥታ በሩን ዘግታ ወደ ቤቷ ገባች። የእግዚአብሔር መንፈስ ወደ ቤቷ ገባ። አሁን ባዶነቷን መሙላት ጀመረ፣ እዳዋን ማስወገድ ጀመረ። መንፈስ ቅዱስ ዛሬ እንደዚህ ይላቸዋል፣ ህይወታችሁን እኔ አመቻቸዋለሁ። ስማ፣ ይህንን ያለክ አንድ ባለስልጣን ቢሆን ዛሬ ሙቀት ሙቀት ትሆናለህ። ይህን ያለክ እርጅና የማያውቀው ከዙፋኑ የማይወርድ የማይገመገም ዘመን የማያልፍበት እግዚአብሔር እንደዚህ ይልሃል፣ ህይወትህን አመቻቸዋለሁ ይልሃል፣ ኑሮህን አመቻቸዋለሁ ይልሃል። አጃጃ አትንከራተትም፣ የሰው ፊት አታይም፣ አትቅበዘበዝም። እግዚአብሔር እንደዚህ ይልሃል፣ ከባዱን ቀላል አደርግልሃለሁ፣ የማይቻለውን ነገር እንዲቻል አደርገዋለሁ፣ ባዶነትን በሙላት እቀይረዋለሁ። እኔ ይልሃል ጌታ አመቻቸዋለሁ፣ ኑሮህን አመቻቸዋለሁ፣ ፋይናንስህን አመቻቸዋለሁ፣ አገልግሎትህን አመቻቸዋለሁ። አንድ ወንድ ሰው አለ እዚህ ውስጥ፣ የልጆችን ጉዳይ አመቻቸዋለሁ ይላል ጌታ። ሰይጣን ያበላሸውን የበጠበጠውን ነገር በጠቅላላ አመቻቸዋለሁ። ጤናን፣ ሕክምናን፣ ትምህርትህን፣ ህይወትህን፣ ስራህን፣ መውጣት መግባትህን፣ እንዴት ይሆናል ብለህ የሰጋበትን ጉዳይ እግዚአብሔር እንደዚህ ይላል፣ እኔ አመቻቸዋለሁ ይላል። ሃሌሉያ! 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 የእግዚአብሔር ቃል ሲናገር እንደዚህ ይላል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ከአፌ ቃል በቀር 3 ዓመት ሰማይ ክፍታውን ዝግ ይሆናል አለ። እግዚአብሔርም እንደዚህ አለው፣ እንደዚህ አለው፣ ሂድና በሰራብታ አንዲትን መበለት አዝዣታለሁ። ይኸውልህ፣ እሱ እዚህ ቃል ያወጣል፣ እግዚአብሔር እዛ ያመቻቻል። እዚህ ጋር ሰማይ ይዘጋል፣ እግዚአብሔር እዛ ጋር ያመቻቻል። ስለ እናንተ የሚታዘዙ ሰዎች ይመጣሉ። ከዚህ ቀን በኋላ አንዳንድ ሰዎች እንደዚህ ብለው ይደውሉልሃል፣ ምን እንደሆነ አላውቅም፣ ወደ ውስጤ መጣክ፣ ወደ ውስጤ መጣ፣ ስለ አንተ መጸለይ ጀመርኩኝ፣ ስለ አንተ ማሰብ ጀመርኩኝ። እግዚአብሔር እንደዚህ ይልሃል፣ ህይወትህን አመቻቸዋለሁ፣ ስራህን አመቻቸዋለሁ፣ ትዳርህን አመቻቸዋለሁ። አቱና ዲና ማትላላ ቫንታ ዘራፍ እዳ ውስጥ ያላችሁ ሰዎች፣ ጥያቄ ውስጥ ያላችሁ ሰዎች ከገባችሁበት ካላችሁበት ሁኔታ እንድትወጡ እግዚአብሔር ሁኔታዎችን ያመቻቻል። እግዚአብሔር ሁኔታዎችን ያመቻቻል። ሁኔታዎችን ያመቻቻል። ብሬክ ስሩ ይውላችሁ፣ ጥሶ መውጣት እንዲሆንላችሁ እግዚአብሔር ሁኔታዎችን ያመቻቻል። ይውልህ፣ እኔ እሄዳለሁ አለ፣ አጽናኙን እልክላችኋለሁ አለ። ይሄ ቃል አጽናኙ፣ ማጽናናት የሚለው ቃል ማጽናናት የሚለው ቃል ህይወትን የሚያመቻች ማለት ነው እንጂ ይወል ከንፈር መጥቶ ባዶ ነ ቸግሯል፣ የሰው ፊት እያየ ነው፣ ለኔ ብለ ነው፣ እየራበክ ነው፣ በቀን አንዴ ነው የምትበላው እያለ ይሄዳል ማለት አይደለም። ካንተ ጋር የሚኖረው መንፈስ ካንተ ጋር የሚኖረው መንፈስ እኔ ብሄድ ይሻላል፣ አጽናኙን ልክላቸዋለሁ ያለ ጌታ። ስማኝ ጌታ ኢየሱስ አሁን እንደዚህ ነው የሚለው፣ ሌላ ነው የሚለው፣ ሌላ አጽናኝ፣ ሌላ። እሺ ሌላ ካለ ይሄኛው እንዴት ነበር? ተናጋሪው ፐርሰን እንዴት ነበረ? ቀኑን ሙሉ ሰምተውት ሲመሽ ባዶ ሆዳቸውን ባዷቸውን ሸኛቸው አይልም፣ የሚበሉትን ስጧቸዋል። ይሄኛው የሚናገረው ፐርሰን ቀኑን ሙሉ ለሰሙት
ቀናቸውን ለሰጡት ቀኑን ሙሉ ለተከተሉት ለነዛ የሚበላ ነገር ኦርደር አረጋላቸው እሱ ብቻ አይደለም በሞልቶ ተረፈ 12 መሶብ ተረፈ ስለዚህ ይሄኛው ይሄ ፐርሰን እንደዚህ ካለ እሱን ተክቶ የሚመጣው አጥናይ በችግርክና በረሃብክ ላይ በእንግልትክና በጥያቄክ ላይ ዝም ብሎ ከንፈር ይመጣል ማለት አይደለም ሁኔታዎችን ያመቻቻል ሁኔታው ቦታ አይፈቅድም ያመቻቻል ጊዜው አይፈቅድም ያመቻቻል ዝግጅት የለህም ያመቻቻል አልተዘጋጀም ግድ የለም ይመቻቻል አገሪቱ አትፈቅድም ግድ የለም ይመቻቻል አሁን እየተነገራችሁ ያለው ነገር ትንቢት ነው ትንቢት ነው የሰራዊት ጌታ እግዚአብሔር እንደዚህ ይላል ሁኔታው ከባድ ነው ያለህበት ሁኔታ ከባድ ነው እምታስበው ነገር ከባድ ነው እኔ አመቻቻለሁ ይላል አጽናኝ ማለት ህይወትን የሚያመቻች ማለት ህይወትን የሚያመቻች ማለት የተመቻቸ ሁኔታ የሚፈጠር ማለት ሶስተኛው ምን ማለት መሰለ የሚቆረቁርህን ነገር የሚያስወግድ ማለት እንቅልፍ የነሳህን አላስተኛ አላስቆም አላስቀመጥ ያለህን በቃ ሱሪ ካላስፈታው አለቀም ያለህን ጉዳይ የሚቆረቁርህን ነገር የሚያስወግድ ማለት ነው። የሚቆረቁርህን ነገር የሚያስወግድ እንቅፋቶችን ከፊት የሚያስወግድ ማለት ነው። ደስተኛ የሚያደርግህ ማለት ነው። ስኬታማ ይሄ ሁሉ ማለት ነው። አጽናኝ የሚለው ቃል ይሄ ሁሉ ማለት ይሄ ሁሉ ማለት እንቅፋቶችን ከፊት የሚያስወግድ አንተ አገኘው ብለ ሸፈፍ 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 ስትል ገብተ እንዳጠፋ ከመንገድ ላይ እንቅፋት ዞር ያለ የሚቆረቁርህን ነገር ከህሊናህም ውስጥ ከቤትህ ውስጥ ከጤናህ ውስጥ ወልቂዜ እንቅልፍ የሚነሳህን ነገር ያስወግደዋል። አሜን። ጌታ ምስክሬ ነው። እግዚአብሔር ብሎኛል። በብዙዎቻችሁ የህይወት መንገድ ላይ ያሉ እንቅፋቶች ይጠረጋሉ። አሜን። ያስወግዳቸዋል ጌታ። አሜን። ያስወግዳቸዋል። እንቅፋቶች ያስወግዳቸዋል። አሜን። ይወገዳል እንቅፋት። አሜን። ከቤት የሚቆረቁርህ ነገር ይወጣል። አሜን። ያጽናናል ማለት ነው። ለቀስተኛ አይደለ ይመጣና አንዳንድ ለቀሰያቆ አብሶብ ነው የሚለው ወይኔ ገና አይተው ኮን ራሱ ሰው ሞቶብ አንዳንድ ለቀስተኛ ከመጣ ሲያይ ገና ሲላ አንተ ራስ ምን ሆኜ ነው ብለ ራስ ይቀቁኝ ገባለው በቃኝ አንተ ላይ መንፈስ ቅዱስ ያጽናናል ማለት ደስተኛ ነው ያረክ ይሁን ፈንድሻው ነው ቁጭ በቃ አጎሮ ሊቆም ነው ብሎ ሲጠብቁ አንተ እንዶ ከዚህ በፊት አይቶ በማይታወቅ መልኩ ጸጉረ ዱጭ ይሆናል ነው ይዛቀም ብቻ ጸጉረ ያረጋል እግዚአብሔር ደስተኛ ለም ያረጋ ጌታ ምስክሬ ብለት ስቃለ ጌታ ምስክሬ ደስተኛ ለም ያረጋ ሃሌሉያ ፕሬዝ ጋድ አሜን በል አሜን ደሞ ስኬታ ማረጋ ስኬታ ማረ ሪች ነው የሚያረጋ እግዚአብሔር ሀብታ ማረጋል አሜን በል አሜን ሀብታ ማረ ስኬታ ማረጋ አብርሃምን ባርካለው ደሞ አለው እባርካለው ብቻ ምን ያረጋለታል ለበረከት አረጋለ መባረክ ለራስ የሚበላ ማግኘት እንዳይመስል ለሰው እንጀራ መሆን ነው አሜን ሁለተኛ የመንፈስ ቅዱስ በረከት የመጀመረው ማጽናናት ሁለተኛ የመንፈስ ቅዱስ በረከት ተሟጋች ነው ማለት ነው። የመንፈስ ቅዱስ በረከት ሁለተኛው ተሟጋች ነው። ይሟገትልሃል። ነገሮችንና ሁኔታዎችን እንዴት እንደምናልፍ ይጠቁመናል። ነገሮችንና ሁኔታዎችን ይገጥሙናል። ተግዳሮቶች፣ ችግሮች፣ መውደቅ፣ መነሳት፣ ከአቅማችን በላይ የሆኑ ጉዳዮች ይገጥሙናል። በዚህ ጊዜ መንፈስ ቅዱስ ከኛ ጋር ያለው መንፈስ መዝሙር ብቻ አይደለም። ሁኔታዎችንና ነገሮችን እንዴት እንደምናልፍ ብላችሁ ጻፉ ይጠቁመናል አቅጣጫ ያሳየናል በዚህ በኩል እለፍ በዚህ በኩል ሂድ
አንዳንድ ጊዜ በለመዳችሁት መንገድ አትሂድ ታረፈዚ በኩል ይላል እሚገርማችሁ ነገር ልንገራችሁ የመንፈስ ቅዱስ ሁለተኛው በረከት መሟገት ነው ተሟጋች ነው ነገሮችና ሁኔታዎችን እንታልፍ እሱ ብቻ እንዳይመስልም መናገር ባቃተ ጊዜ ይናገርላል መናገር አንዳንዴ በዝምታው ማብራራት የማትችልበት ሁኔታ ውስጥ ገባል እንዴት መግለጽ እንዳለብህ ግራ ይገባል እንዴት ማስረዳት እንዳለብህ ግራ ይገባል በዛን ጊዜ ምን መናገር እንዳለብህ ምን ማለት እንዳለብህ የምትናገረውን የምትለውን መናገር ባቃተ ጊዜ መንፈስ ቅዱስ ይናገርና በጣም ይገርማችሁ በተግዳሮት ውስጥ ጻፉ በተግዳሮት ውስጥ ወገናችሁ ወገናችሁ ሆኖ ምን ማድረግ እንዳለባችሁ ይመክራችኋል በማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ ይሄን ቃል ታገኛላችሁ 10 ቁጥር 19 እንደዚህ ይላል አሳልፈውም ሲሰጧችሁ የምትናገሩት በዚያ ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ አሁን አሳልፈው ሲሰጧችሁ አለ ጌታ አሁን አሳልፈው ሲሰጧችሁ ምንድነው የምትለው አንተ ምንም እጅን ባፍን የምትጨነው አንተ ብላችሁ ምን ትላላችሁ ወዳጅ አሳልፈው ሲሰጥ ወንድም አሳልፈው ሲሰጥ ያመንከው ባልንጀራ አሳልፈው ሲሰጥ ጎረቤት አሳልፈው ሲሰጥ የትዳር አጋር አሳልፈው ሲሰጥ ያገለገልከው አሳልፈው ሲሰጥ ብቻ አሳልፈው ሲሰጧቸዋል በዛን ሰዓት ምን እንደምትናገሩ እንዳትጨነቁ መንፈስ ምን እንደምትናገሩ ያቀበላችኋል አሳልፈውም ሲሰጧችሁ የምትናገሩት በዚያ ሰዓት ይሰጣችኋል እንዴት ወይስ ምን እንድትናገሩ አትጨነቁ በእናንተ የሚናገር ያባታችሁ መንፈስ ነው እንጂ የምትናገሩ እናንተ ይሄ መንፈስ ንግግር ይሰጣችኋል ሰው በጭንቀት ውስጥ ሰው በጠላት ሁኔታው ሲገባ ንግግር እኮ ነው የሚጠፋበት ይጠፋባል ምትይዘው ምጨብተው እኮ የሚጠፋበት ምን እንደምትል ራሱ ይጠፋባል የዚህ ጊዜ አለ በእናንተ የሚናገረው የአባታችሁ መንፈስ ነው እንጂ አለ እናንተ እዚህ በሉ እስቲ ምን እንደምናገር በሉ እስቲ ይሰጠኛል በሉ እስቲ ወይኔ መስራ ቤት እስቲ ምን እንደምናገር በሉ ረስባሉ ምን እንደምናገር ይሰጠኛል በሉ በእኔ የሚናገረው በሉሲ ያባቴ መንፈስ ነው እንጂ እኔ አይደለሁም በሉሲ ለዚህ ኮኖ ስጢፋኖስ ይናገርበት የነበረውን ጥበብና መንፈስ ይቋቋሙ ዘንድ አልቻሉም ተብሎ እንደተጻፈ ስትናገር የአፍ ቃል ህግ ይሆናል ካንተ ቃል በኋላ ማንንም አንዳች አይጨመረም አሳልፈውም ሲሰጧችሁ የምትናገሩት በዚያ ሰዓት ይሰጣችኋልና ልክ ጥያቄ ሲቀርብባችሁ መልሱ የዛን ሰዓት ያ ማለት መሰለ ሳምሶን ጋር የእግዚአብሔር መንፈስ ይመጣ የነበረው ልክ አንበሳው ሲመጣበት መንፈሱ ይመጣበታል እንጂ ካንበሳው መምጣት በፊት ሳምሶን ላይ መጥቶ የእግዚአብሔር መንፈስ ዝም ብሎ ያገለበጣው ያቆየው ምን መሰለ ለዛ ኢንሲደንት ለዛ ሞመንት መልስ የሚሰጥ የእግዚአብሔር መንፈስ በኃይል በሳምሶን ላይ ይወርድ እንደነበረ ሳታስበው ድንገት እነሱ ግን አስበው ተዘጋጅተው አርቅቀው በረቀቀ መልኩ አንተ ለማጥመድ ወጥመድ ይዘው ሲመጡ የእግዚአብሔር መንፈስ በኃይል አንተ ላይ ይወርዳል እንደዚህ ይላል አትጨነቁ በእናንተ የሚናገር አስምሩበት በእናንተ የሚናገር አስምሩበት በእናንተ የሚናገር ያባታችሁ መንፈስ ነው እንጂ አሁን ነገ ከነጎዳ በከተማይቷ በተለያየ አቅጣጫ ለአገልግሎት እልካችኋለሁ ታገለግላላችሁ ሴቶች ታስተምራላችሁ ወንዶች ታስተምራላችሁ የዛን ጊዜ ምን አስተምራለሁ ምን እላለሁ እኔ መናገር አልችልም እኔ እኮ እንደዚህ ነኝ ምናምን ወጋው እንደዚህ አይነት መንፈስ ምን እንደምትናገሩ
በእናንተ የሚናገረው የአባታችሁ መንፈስ እንጂ የምትናገሩ እናንተ አይደላችሁም። ከዛስ አይደላችሁ የአባታችሁ መንፈስ ነው በእናንተ የሚናገረው። እናንተ አይደላችሁ። አንዱ የመንፈስ ቅዱስ በረከት ይሄ ነው። ይሟገትልሃል፣ የምትናገረውን ይሰጣል። ተናገሩ ይሰጣል፣ ይሟገትልሃል። የመጀመሪያው ማጽናናት ህይወትን ያመቻቸዋል ወይ? ያመቻቸዋል። የኔን ህይወት እኮ አመቻችቶታል ጌታ። እናንተን ሲሰጠኝ እኮ አመቻችቶታል ጌታ። ምስክሬ ነው። ይኸው ጌታ ይኸው ያመቻችላቸዋል፣ ስራ ያመቻችላቸዋል። አራሚን በላንተ ይሄ ነገር ውስጤ ገብቷል ጌታ። እግዚአብሔር ይላቸዋል እኔ አመቻቻለሁ ይላቸዋል። ለሙሴ እንዳመቻቸለት አዋጅ በወጣበት በዛ ዓመት በዛን ጊዜ ይሁን የገዳዩን ቤት እንዳመቻቸለት የገዳዩን ቤት እንዳመቻቸለት ማደጊያው እንዳደረገለት እንደዚሁ እግዚአብሔር ያመቻችላቸዋል። ወንዶች ሲወለዱ ይገደሉ እንዳልተባለ ለመግደል ኦርደር የተሰጣቸውን ሰዎች ቀይሯቸው ቀይሯቸው። ያመቸ ሙሴን በፈርዖን ቤት ያድግ ዘንድ እንዳመቻች ግዴላችሁ ህግ ገልብጦ እግዚአብሔር ያኖራቸዋል። ሙሴን በፈርዖን ቤት ሊያሳድገው እግዚአብሔር ሁኔታዎችን እንዳመቻቸለት ሀገር ውስጥ ሁኑ ውጭ ሀገር ሁኑ በተለያየ ሁኔታ ውስጥ ሁኑ እግዚአብሔር በዚህ ዓመት ነገራችሁን ያመቻቸዋል። ትምህርታችሁን ያመቻቸዋል። የትምህርት ቤት ክፍያችሁን ያመቻቸዋል። የቤት ጉዳያችሁን ያመቻቸዋል። የብዙ ዘመን ጥያቄያችሁን ያመቻቸዋል። ሃሌሉያ፣ ጌታ ይባረክ። ሶስተኛ የመንፈስ ቅዱስ በረከት ይማልድልናል። ሮሜ መጽሐፍ ምዕራፍ 8 ቁጥር 26 ይማልድልናል ብለን ስልን ምን እንደምንጸልይ ይነግረናል። ምን እንደምንጸልይ ይነግረናል። ይገርማል። እኔ እናንተ እንዴት እንደምንኖር አይደለም እንዴት እንደምንጸልይ የማናቅ ምስኪን ሰዎች ነን አይደለም። እንደዚህ አርጌ በዚህ ገብቼ በዚህ ወጥቼ ይሄን ሰርቼ ይሄን አትርፌ ይሄን አርጌ እኖራለሁ ልትል አይደለም። እንዴት እንደምትጸልይ በስመ አብ ብለ ወልደ መንፈስ ቅዱስ ብለ ለመጨረስ እንኳን አትችልም። በጣም እኮ ምስኪን ሰዎች ነን እናንተ። ይገርማል። እንዴት እንደምንጸልይ የሚነግረን መንፈስ ቅዱስ ነው ይነግራል። ለዚህ ነው ሰይጣን ግራ ይጋባል። ሊቃወሙ ነው ብሎ ሲጠብቅ ታመሰግናል። አመስግን የሚለው መንፈስ ነው። አመስግን ይላል። ሃሌሉያ ተላላት። ፕሬዝ ጋድ። የሚገርማችሁ ነገር ልንገራችሁ፣ ጸሎታችን የእግዚአብሔርን ልብ ያማከለ እንዲሆን ይረዳናል መንፈስ ቅዱስ። ዝም ብለህ አራውንድ እንትን ዘቡሽ ዞር አትገኝም። ጸሎት የእግዚአብሔር ልብ ያማከለ እንዲሆን ይረዳሃል። እግዚአብሔር የሚፈልገውን ጸሎት እንድትጸልይ። ለምሳሌ አንዳንዴ ከምንም የሆኑ ሰዎች ወደ ልብ ይመጣሉ፣ ትጸልይላቸዋል። ስለሆነ ጉዳይ በልብ ይሞላል። ስለዚህ ጉዳይ ልጸልይላቸው ብለህ ትላል። ጸሎታችን እግዚአብሔርን ያማከለ እንዲሆን ይረዳናል መንፈስ ቅዱስ። በሶስተኛ ደረጃ እዛው ስር ማለት ነው፣ ይማልድናል በሚለው ስር ጸሎታችን ፍሬያማ እንዲሆን ይረዳናል። ይገርማል። ጸሎት ፍሬያማ የሚሆነው አንተ ስትጸልይ በጣም በፍጥነት ወይም በጣም በትትና ስለ ጸለይክ አይደለም። ቅዱስ ቅዱስ ብለህ ድምፅህን ለውጠህ በሰማይ በምድር ታላቅ ብለህ ስላልክ አይደለም ጸሎት ፍሬያማ የሚሆነው። ጸሎት ፍሬያማ የሚሆነው መንፈስ ቅዱስ ምን መጸለይ እንዳለብህ ነግሮክ ስለምጸልይ ነው እንጂ ጠጠር እዚህ ጋር አድርገህ ጠጠር ላይ ተንበርክከህ ብትጸልይ ጸሎት ፍሬያማ ይሆን? ትቆስላታለህ እንጂ ፍሬያማ አትሆን። ታቦር ተራራ ላይ መጸለይ ጥሩ ነው። ታቦር ተራራ ላይ ወጥተህ ስለጸለይክ ፍሬያማ አትሆን። ጥሩ ነው መጸለይ። ታቦር ላይ ወጥተህ ጠጠር በትነህ እሱ ላይ ባዶ እግርህ እንደዚህ ተተክለ
ብትጸልይ መጨረሻ ላይ ቆስልን የምትመለሰው። ለምሳሌ የኤልያስ አምላክ ኤልያስ አምላኩን ከመጥራቱ በፊት እነዛ ሰዎች አማልክታቸውን ራሳቸውን ሁሉ ያቆሰሉ እየገረፉ ቢፈልጉት አልመጣም። ሰውነትን ብትገርፈው እንኳን ጸሎት አይሳካ። አሁን አናደጆች እንዴት እንደምጸልዩ ራስ አሁን እግዚአብሔር ሚናካ ጸሎት ለመጸለይ በእና ምትሉ ስላላችሁ እግዚአብሔር ሆሊ ስፒሪት ነው እግዚአብሔር ልቡን ያማከለ ጸሎት ይነግራችኋል። ለዚህ ቆይ ሆነ ሰው በሳምንት ሁለት ጾማለሁ አስራትና መባሰጥ አለ አለ እንደዚህኛው ሰውዬ ስላላደረከ ይላል። ያኛው ሰውዬ አንገቱን ዝቃርጎ ደረቱን እየደቃ ቀለል አርጎ እኔን አጥያተኛው ማረኝ አለ። ከሁለቱም አን ጻድቅ ሆነ ይመስላችኋል? መንፈስ ቅዱስ ምን እንደምትጸልዩ ይነግራችኋል። ሃሌሉያ። ምን እንደምትጸልዩ ይነግራችኋል። ጸሎታችሁ ደግሞ ፍሬ መንፈስ ቅዱስ ነግሮ እንዴት ነው ፍሬያማ ማለት? እሱ ቆሬ ነገር የሚገርም እኮ አድቫይዘር ነው። እንዴት ብታረጋው እንደሚሳካለ ያቀራስ ምን ኢሹ ላይ ብትጸልይ እዚህ ጉዳይ ለጸልይበት ይላል። በቃ በልብ ይሞት ሃሌሉያ ተላል ተነሳ የኛ ቤት ነገር ይቀየራል ተላል ዝም ብለ ብሎ ነው በለው ይላል። የኛ ቤት ነገር ይቀየራል ተላል ከዛ ይቀየራል። ሃሌሉያ። አራተኛ የመንፈስ ቅዱስ በረከት enjoy it። ይሄንን የመንፈስ ቅዱስ በረከት enjoy አርጉ። አራተኛ የመንፈስ ቅዱስ በረከት አማካሪ ነው መንፈስ ቅዱስ። የሚገርማችሁ በአንደኛ ዮሐንስ መልእክት ምራፍ 2 ቁጥር 27 ላይ እና ሐሳብ ታገኛላችሁ። መንፈስ ቅዱስ የሚመክረው ምክር መሬት ጠባይ ነው። ጠባይ ነው። መንፈስ ቅዱስ ይመክረ መሬት ጠባይ ነው። ጠባይ ነው ይመክራል። እንዲህ አርገው ይላል። ቅዱስን ቁባ ተቀበላችኋል ሰላሚል ማለት ሁሉን ታውቃላችሁ ይላል። ከቅዱስ ቁባ ተቀበላችኋል ሁሉን ታውቃላችሁ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 27 ሚለው ይሄን ነው። ያማክራ ይሄን አርገው ይላል። ይሟገትልሃል። ካንተ ወገን ነው የሚሆነው። ይገርማል። ንግግር ሲያጥር እሱ ያወራልሃል። በላው ይላል። ጥቅስ ያመጣልሃል። እያነሳ ግንባር ነው። አምስተኛው እና የመጨረሻው አምስተኛው የመንፈስ ቅዱስ በረከት አብሮክ ይቆማል። አገር በመስኪን ገረድ ሴት ፊት እውነትን በጉልበት ቦልድ በሆነ ሁኔታ መናገር ያልቻለው ጴጥሮስ 3000 ሰዎች ፊት በመንፈስ ተሞልቶ ቆመ። እስጢፋኖስ ይናገርበት የነበረውን ጥበብና መንፈስ የስትቋም አብሮክ የሚቆም መንፈስ አለ። አንዳንዶቻችሁ ብቻችሁ የምትቆሙ ይመስላችኋል። አብሮክ ይቆማል። ይገርማል። ይሄን ስፒሪት አንተ ቆስ ብለንም ተወራዋል። ይሄ ስውሩ ሰባኪ ግን በጆሮ ይነግረዋል። ይሄ እውነት ነው ይለዋል። ይሄ እውነት ነው። ለዘላለም ከናንተ ጋር አለ እኮ ሊኖር። ይሄ መንፈስ ስትቆም የሚቀመጥ እንዳይመስል። ስትቆም አብሮክ ይቆማል። ስትቆጣ አብሮክ ይቆጣል። አሁን ቆመ ይሁን ለምሳሌ እዚህ ጋር ቆመ ለአጋንንት ልጸልይ ስትል ነውና ስትል ብቻ መሰለን የእግዚአብሔር ኃይ ዋግድብን እንደሚያፈርስ የአጋንንትን ሥራ ያፈርሳል። የመንፈስ ዓለም ጠቅላላ ይመታል። ለዚህ ነው አናሎቻችሁ ብቻችሁ በኢየሱስ ስም በኢየሱስ ብቻችሁ ነው ይመስል ያላችሁ በኢየሱስ ስም እንት በኢየሱስ አረ እንደዛ አረ ሐዋርያት ሥራ መጽሐፍ ምዕራፍ 6 ቁጥር 10 አብሮክ ይቆማል እግዚአብሔር መንፈስ። ስትከሰስ አብሮክ ይቆማል። አይገርምም? እስጢፋኖስ በድንጋይ የተወገረ መንፈስ ሰማይን ከፈተው። የእግዚአብሔር ልጅ በአብ ቀኝ ቆሞ አየሁታል። አብሮክ ይቆማል። ሰው ሁሉ ካንተ ፊቱን ሲያዞርና ገሸሽ ሲል መንፈስ ቅዱስ አብሮክ ይቆማል። አብሮክ ይቆማል።
ስለዚህ ለማገልገል እንዳፈራ አሁን ለሚሰጥ ኃላፊነት እንዳፈራ ምን እንደምትናገር ይነግራል ይመክራል አብሮክ ይቆማል አ ጃራታ ፋንታጃ እና ስትል የእግዚአብሔር መንፈስ በኃይል ይመጣል አሜን ባል እምትናገርበትን ንግግር አቅም ይቋቋም አይኖርም ይሄ የተለመደ ዝም ብለ እንትናንትና ወለደ እንትናንትና ወለደ ብለ ብትል ሰዎች ይሰሙሃል ይሰሙሃል በቃ ሰዎች ዝም ብለ ይሰማ እንትናንትና ወለደ ብለ ክብር ለጌታ ይሁን ካል አሜን ይላሉ አሜን ባል አሜን ባል ያቺ ሴት ኃጢያት ሰርታ አመጣት አመጣት ሌሎቹ በሷ ላይ አናቷን አንገቷን ረግጠው ሊቆሙ ነው ከናንተ መካከል ኃጢያት የሌለበት አብሯት ቆም ሴትዮዋ ቆ ኃጢያት ውስጥ ነች ስተት ውስጥ ነች አብሯት ቆም ከሳሾችሽ ወዴት አሉ አብሯት ቆም አይገር አንዳንዱ አጥፍታል ብሎ ኮብልስቶን ይዞ የሚወጣው ኮብልስቶን የኔ ጌታ አብሮክ ይቆማል ባሪያ ቢቆም ለጌታው ቢወድቅ ለጌታ ይላል እኔ በገዛው ጥቃ እናንተ ምን አገባችሁ ይላል እንጂ ውገሩት ብሎ አሳልፎ አይሰጥም አይገር አብሮክ ነው የሚቆመው በቃ የኔ ጌታ ያቅ አብሮ ይቆማል ደክሞሃል አብሮ ይቆማል አቅቷል አብሮ ይቆማል ለጥል ስታገለግልም አብሮ ይቆማል አሁን አንዳንዴ በቃ በጣም አንዳንዴ ታቀላችሁ ሰዎች ከኛ ጋር ቢቆሙት ስናገለግል ናውጣ አንድ መንፈስ አጠቋር ነው ይጫዋል አሁን ኡሲ ላጫጫዋል አሪፍ ስትሆን ሰዎች አብረው ይቆማሉ የዛኔ መንፈስ ቅዱስ አብሮ ይቆማል ለክ ደግሞ ስትወርቅ መንፈስ ቅዱስ አብሮ ይቆማል አሁን ሌሎች ትተው ይሄዳል መንፈስ ቅዱስ አብሮ ይቆማል ለዚህ ዲፕሬሽን ውስጥ እንዳትገቡ ጭንቀት ውስጥ እንዳትገቡ ምሬት ውስጥ እንዳትገቡ ሴሌብሬት ያላጋችሁ ደስ ይያላችሁ ከኔ ጋራ ነ ይያላችሁ ስማ አም ብለስድ ስትል መንፈስ ቅዱስ ይሟገትልኛል ይያልከ አም ብለስድ ስትል መንፈስ ቅዱስ አብሮኝ ይቆማል ይሄንን ጉዳይ በሀብት በዝና በክብር አታመጣው ይሄን በረከት ያላቸው ሰዎች ጌታ ኢየሱስን ያመኑ ሰዎች ብቻ ናቸው መንፈስ ቅዱስ የለም አይባልም ዛሬ መንፈስ የለም አይባልም መንፈስ የሌለበት ጊዜ የለም ሰዎች መንፈስ ቅዱስን ጌታ ኢየሱስን እጃቸውን አንስተው ከተቀበሉበት ሰዓት ጀምሮ መንፈስ ቅዱስን ተቀብለዋል the problem ዛሬ መንፈስ የለም አይባልም የተማረ ሰው ቃሉን ያነበበ ሰው አይልም ችግሩ ኦፕሬት ሲያደርግ ፊል አላረጋችሁትም ኤክስፒሪየንስ አላረጋችሁትም እንጂ አሁን ግራቪቲ የለም ትላለህ ግራቪቲ እንዳለ በየክሳቱ ላንተ ማሳየት አለበት እንዳለ ማሳየት ከፈለክ ማው ከፈለክ እዚህ ወንበር ላይ በስነ ስርዓት የተቀመጥከው ከግራቪቲ ጋር ተከባብረ ግራቪቲ ስላለ የለም በልና ወንበር ላይ ቆም ይደፋል ፎቅ ለውጣና ጉድንታ ያለ ይደፋል ግራቪቲ መኖሩን በትርጊት ነው የሚያሳይ መንፈስ ቅዱስ መኖሩን በስራ ለምን ያሳይ በስራ ስለዚህ መንፈስ የለም አይባል ኦፕሬት ኤክስፒሪየንስ ታረጉት ለዚህ ነው ጉባኤ መታችሁ መዘመር እጃችሁን አንስታችሁ ሲጸልይ መጸለይ ያለባችሁ መጽሐፍ ቅዱስ ማንበብ አለባችሁ እሱን ከፍ አርጉት ደሞ ይከርማችሁ መንፈስ ቅዱስ ኦፕሬት እንዲያረክ ፈልጋችሁ በአንድ ጉባኤ በረከቱ ሳይሆን ባራኪውን ፈውሱን ሳይሆን ፈዋሹን ስጦታውን ሳይሆን ሰጪውን ማደናነቅ ጀምሩ እስቲ ይመጣባቸዋል ጴንጤቆዶ አይደለም እንዲህ ሚለው ታቃለ ይላል ሃሌሉያ እንዲህ ሳትል ከሄድክ ራሱ ይታዘባል ወለ ሳትል ጌታ ምስክር ሃሌሉያ ምናን ሳትል ከሄድክ ኖርማል መንፈስ የተመተው ይሄው ጌታ ምስክር ነው አጠገባቸዋለሁ ሰይሁትና እኔ በሉት አጽናኝ አማካሪ ተሟጋች የሆነ የእግዚአብሔር መንፈስ አለኝ በሉት ይሟገትልኛል ያማክረኛል ይማልድልኛል ሃሌሉያ ደግሞ በሉት ንገሩት አጠገባችን ያመቻችልኛል ዛሬ እኮ በሉት ንገሩት የትምርቴ ጉዳይ ተመቻቸ በሉት የእስራኤል ጉዳይ ተመቻችቷል እዩ ጌታ ተመቻችቷል በቃ ጌታ ምስክር ተመቻችቷል ሃሌሉያ ተመቻችቷል